መስከረም አለኝ ያበባዎች ቃና ከዳር እስከ ዳር አንኳርናት ናሙና የሰው ልጅ መገኛ ኢትዮጵያ ዘምናኒት ያገር ንጥር ቅቤ የጣዝማ መዳኒት ኢትዮጵያ ማጆስ ኢትዮጵያ ማጆስ አንቺ ወይ አምባሰል ባቲን ተመርኩዛ ትዝታን ጨብጣ አራት ቀኝ ታዛ የተፈጥሮ ሀብቷ አልተነካም ገና አንድም በመሰንቆ አንድም በበገና የቃላት ስብጥር ድምፀ ጥሩ ቃና ክራር ሲደረደር ዋሽንት አለቀና ኢትዮጵያ ጥበብ ናት የኩታ ጥለት የአገር ንጥር ቅቤ የዓለም ሽልማት የብዕር አጣጣል የጽሑፍ ቀለማት አዋህዶ አቅራቢ ብዙ ከያን ያላት የእንጀራ ቃተኛ የቂጣ ፍትፍት አሰርቶ ደሮ ጎንደር ነው መብላት እጭና ወለላ ይቆርጣል ሀገሩ ክረምትና በጋ ጎጃም ቅቤ ማሩ ትግራይ ላይ ሲደርሱ ክልታ ውሎ አሎ እንዴት ይጣፍጣል ያዲግራት ጥህሎ የአሬር ዝማሬ መቼ ይታለፋል ቅኔና ተምሳሌት ጥበብ ይዘረፋል